አንሷን ኢየሱስ አይልም ኢየሱስ አንድ ኢየሱስ ሁለት ኢየሱስ አታፍርምና አትፍሪ አትዋረጅም አንድ ቆም እስቲ እስቲ ጌታ ሆይ በስቲ ጌታ ሆይ ድገም እስቲ ጌታ ሆይ ናይ ወለዚ ቶሎ ብለሽ እስቲ ቶሎ በስቲ ሄደሽ እንደዚህ ቢዮ ያ የውሃ ባለቤትሽን ጌታን የምወድ ጌታን ምኖር ጌታን የሚያገለግል አንዴ ተነስተው ግን ልህ ይዞት ወደ ፍቺ ንጮክሎ ባለቤትሽን አገልጋይ የሆነ ባለቤትሽን እነት ነው ጌታ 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 በጣም በጣም አገልጋይ ነው አገልጋይ ነው ባልሽ አሁን ፍቺ ይፈልጋል አስቴርስ አስቴር ነኝ አንቺ ነሽ ያንቺ ነኝ የሱ ጋር ብቻ ለጌታ ክብር ለንታ ደስ ያለው ለጌታ እንደገና ጨብጨባችሁ ለንጉሱ አንደማ መጅረሳ ውለታህን በዘነጋ አላሰን ቢሎኛል አላበልግዘኝ ቾቻችን ከፋርጉና አንደማ መጅረሳ ውለታህን በዘነጋ አላሰን ቢሎኛል አመልግዘኝ ቾቻችን ከፋርጉ ሁሉን አርገህልኛ ሁሉን ፈጽመህልኛ ጎደለኝ ምነው የለኝም ረዳቴ ገብረ ሁሉን አርገህልኛ ሁሉን ፈጽመህልኛ ጎደለኝ ምነው የለኝም ረዳቶች ከፍ ይበሉና ከፍ በል ከፍ በል ከፍ በል ከፍ በል ከፍ በል ሃሌሉያ ናስጠኝ ይሄ መዝገብ የሚቀደድ ነው አላማው ምን ነው ካንተ ምን አይፈልግም እቺ ምንም ምንም ለለ አምንም በለለበት እቺ ብቻ ነው ፈልገው አለሽ እቃ ካፊን ብሎኝ እኔ እግዚአብሔር እቃ ካፊ ያላለኝም እግዚአብሔር ምስካና ነው ያለኝ ያጂ አው ትዳርሽ መልሽ ያለው አሜን ባለሽ ካንቺ አይለኝ አሜን እጂ ወራሽ ለጌታ ክብር ለልታ ይከበሃልንም እቺ ምንና በጣም ቀላልና በጣም ቀላ አንሷን ኢየሱስ አይልም ኢየሱስ አንድ ኢየሱስ ሁለት ኢየሱስ እስቲ ጌታ ሆይ በልስ ቆም እስቲ ጌታ ሆይ ጌታ ሆይ በድንገት በድንገት ወደዚህ ቦታ ወደዚህ ቦታ መጥቻለሁ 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 ናዚ ጋር ቶሎ በና ይከባል ጨብጨባ ለጌታ አንልታ ሱር ጨብሩለት ለጌታ ዛሬ ይሰራ አንድ ሰው ከረጋ ዛሬ ይሰራ የነባ ጀርካ ፋርገዳ በአመታት መሃል በዘመናት ለድንቅ ቢሆን ለታምር አረማት ዛሬ ያዝራ ብዙ አይተና አልፎ ዘራ እሱ አይተባ ዛሬ ያዝራ ጀርካ ፋርገዳ ኤልሻዳይ ነው ዛሬ ቢሰራል ኤልሻዳይ ናዚጋ ናዚጋ ከዚህ ተነሶ ካናዳ ገቦ ሳውዝ አፍሪካ ኬንያ ገቦ አሜን በኬንያ ከካናዳ ኤምባሲ 1 2 3 1 2 3 አሜን አራተኛ ቤት ላይ አሜን ያለው ጠንቋይና ያለው በኬንያ ምድር አንተ ይያለ ወደ አንተ መጥቶ ከቤት
አንተ ምግብ ሰርተሃል? አዎ ምግብ ሰርተሃል? አዎ አሁን ሁሉ ከእጅ ተበትኗል። ትክክል ነው። ሁሉ ባዶ ሆነሃል። ትክክል ነው። ቤቱ ተዘጋ። ትክክል ነው። ሁሉ ተበተነ። ትክክል ነው። ባዶ ሆነ ብቻ ቀርተሃል። አዎ ምበላ እስከምትቸገር ትናንትና አብታም ነበርከ። የጌታ መንፈሳት አሰይቶኛል። መንፈሱ መጥቻለሁ ብሎኛል። አሜን አሜን። አንተ ኑሮ ኬንያ ነው? አዎ ኬንያ ነው። ኬንያ? አዎ ከኬንያ ነው መጣሁ። ከኬንያ ነው መጣሁ። ለጌታ ጮት ልልታ ጮት ይገባሃል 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 ይችላል። ቀላለው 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 እጅን ከፍ አድርገህ ሃሌሉያ። እኔ በርሲ እኔ በዚ እኔ እኔ ገና ይቀበላለሁ ገና ይቀበላለሁ። ምርኮ ይመለሳል ምርኮ ይመለሳል። ታሪክ ይቀየራል ታሪክ ይቀየራል። ከዚህ በኋላ ከዚህ በኋላ ማርተኛ ማርተኛ ደጋሚ ደጋሚ በኔና በኔና በነገሬ ላይ በነገራ ላይ በፍጹም በፍጹም አይሰራም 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 በል አይሰራም። እዛ በኔ ቦታ ቁጭ በል። ለጌታ ክብር ጮት ይችላል ይችላል ይገባሃል። ጭብጨባ ለጌታ እንደገነቱ እንደሚያርካሜ ሃሌሉያ። እዛ ቆመ እጅ እንዲያርግ ወደ እኔ አርግ እንደዚህ የሁሉ ሰው ካየ የኔ አይታይ እንደበላይ የሁሉ ሰው ከታየ የኔ አይታይ ወይ ያንተ መንተኛ ጋና ከቤት የመጣ አንተ ሁሉ ጉደ ጽፈ ከታች በኩል ዛሬ ኦሮብ የኔ ቀኑ ብለ አልመጣህም? እየው እስቲ እግዚአብሔር ሰው ዛሬ ኦሮብ የኔ ቀኑ ያው ዛሬ ሮብ የኔ ቀን ነው። ጉባኤ ቆሞ ለጌታ ክብር ያመጣ ለጌታ ጮት ያለው ለጌታ ይገባሃል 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 ይችላል። ጮታችሁ ለጌታ እንደገና ሲበይ ሲነጋ ቀን ሲቀያየር አንተ ግን ጌታ የማትለው በኔ ነገርና አንተን ስሾም ሁሉንም መልካም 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 አርክ መልካም አርክ መልካም አርክ መልካም አርክ እጅን ከፍ አድርገህ ዳከረጋ ይሆንልኛል ይሳካልኛል። ሃሌሉያ። ውጣ እዚህ ላይ ቶሎ ውጣ። እኔ በል እኔ ዘርጋ እጅን ቁጭ በሉ ዘርጋ እጅን እኔ እኔ ገና ገና ይገለጣለሁ ይገለጣል። አልሰወድም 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 አልሰወድ። አንተ ጌታን ትወዳለህ ለጌታም ወን ትፈልጋለህ። አዎ ለምን ደነ ባታቅ ነገሮች ሁሉ በአንድ ቦታ ለቆ ተበላሽቶ ተጨንቀ አንተ የመጣው ከሻማና ነው የመጣው። አሁን እንዴና መጣው ነው? ጌታ ሆይ በርሲ ጌታ ሆይ በርሲ ጌታ ሆይ ከዚህ በኋላ ከዚህ በኋላ በኢየሱስም በኢየሱስ በነገር ሁሉ በነገር ሁሉ ይበዛልው ይበዛል። በኔ ላይ በኔ ላይ ደብዳቤ የጻፋችሁ ደብዳቤ የጻፋችሁ አገልግዬ ሰው እንዳልሆን አገልግዬ ሰው በየቤት ዞራችሁ በየቤት ዞራችሁ እሱ እንዳትቀበሉ በየቤት ያላችሁ እናንተ ሰዎች ያላችሁ እናንተ ሰዎች ስሙኝ። ከዚህ በኋላ ከዚህ በኋላ ነቢይ ታምሩ ነቢይ አይስ ለጌታ ነው ይገባሃል ይገባሃል ይገባሃል። ሃሌሉያ። እንዴ ነቢይ ታምሩና ነቢይ ታምሩና ነቢይ ታምሩና እሺ ነቢይ እሸቱ ነቢይ እሸቱ በፍጹም በፍጹም አይሰወርም አይሰወርም። እኔ ኮንኩ እኔ ኮንኩ ከዛሬ ጀምሮ ከዛሬ ጀምሮ አደገኛ ነቢይ ሆኜ አደገኛ ነቢይ ሆኜ ናታ በርክ እዚህ ጋር ኢየሱስ ማንን ሰው እንዳይቀበል ተወግዟል። ማንን ሰው እንዳይቀበል ኢየሱስ ጌታ ነው። አሜን። ጌታ ግን እንዲብሎኛል። አሜን። በዓለም ጥግ ይገልጣለሁ። አሜን። ይገልጣለሁ። ይችላል። እሺ አልሰወርም በስ አልሰወርም። ውጣ እዛ ላይ ጉባኤ ለጌታ ለጌታ ልልታ ይችላል ይችላል ይችላል። ሃሌሉያ። እንዲህ ይሆናል። አሜን። አጥፊው ፈጽሞ ጠፍቷል። አጥፊው ጠፍቷል። አጥፊው ጠፍቷል። እስኪ ቀኝ ከፈርግና እኔ የምጠፋ ሰው አይደለሁም። ናውረት ለጌታ ክብር እልልታ ጮት ይች